በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን ከረማችሁ? እኔ እግዚአብሔር የተመሰገነ ይሁን። ትንሽ ጠፋ ብዬ ነበረ ስላልተመቸኝ ነው። ለዛም በጣም ትልቅ ይቅርታ ጠይቃለሁ። ከአሁን በኋላ ላለመጥፋት እሞክራለሁ። ዛሬ ቀጣዩን የመዝሙረ ዳዊት ክፍል በንባብ ይዤላችሁ ቀርቤያለሁ። ባለፈው እስከ መዝሙር 120 ድረስ አቅርቤላችሁ ነበር። ዛሬ ቀጣዩን ከ121 ጀምሮ ይዤላችሁ ቀርቤያለሁ። እግዚአብሔር ከኛ ጋር ይሁን፣ አሜን። መዝሙር 121 የዳዊት የመዓርግ መዝሙር። ወደ እግዚአብሔር ቤት እንሂድ ስላሉኝ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባዮችሽ ቆሙ። ኢየሩሳሌም እንደ ከተማ የታነጸች ናት። እንደ እርሷ ያሉት በአንድነት ከእርሷ ጋር ናቸው። አቤቱ በስምህ ይገዙ ዘንድ ለእስራኤል ምክርን የሚሆን የእግዚአብሔር ወገኖች ከአሕዛብ ወደዚያ ይመጣሉና ለመፍረድ ዙፋኖቻቸውን በዚያ አስቀምጠዋልና። የዳዊት ቤት ዙፋኖች የኢየሩሳሌም ደህንነቷን ተነጋገሩ። ስምህን ለሚወዱ ደስታቸው ነው። በኃይልህ ሰላም ይሁን፣ በክብርህ ቦታ ደስታ አለ። ስለ ወንድሞቼና ስለ ባልንጀሮቼ ስለ አንቺም ሰላምን ይናገራሉ። ስለ አምላኬ ስለ እግዚአብሔር ቤት ደህንነትሽን ፈለጉ። መዝሙር 122 የመዓርግ መዝሙር። በሰማይ የምትኖር ሆይ ዓይኖቻችንን ወደ አንተ አነሳን። እነሆ የባሪያዎች ዓይኖች ወደ ጌቶቻቸው እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁ ይቅር እስከሚለን ድረስ ዓይኖቻችን ወደ አምላካችን ወደ እግዚአብሔር ናቸው። ማረን አቤቱ ማረን፣ ስድብን እጅግ ጠግበናልና። የባለጠጎችን ስድብና የትዕቢተኞችን ውርደት ነፍሳችን እጅግ ጠገበች። መዝሙር 123 የዳዊት የመዓርግ መዝሙር። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ የመዓት ቁጣቸውን በላያችን ባነሱ ጊዜ ሕያዋን ሳለን በዋጡን ነበር ብዬ በተጠራጠርኩ ነበር። በውሃ ባሰጠሙን ነበር ብዬ ተጠራጠርኩ ነበር። ነፍሳችንም ከጎርፍ አመለጠች፣ ነፍሳችን ከክርክር ውሃ አመለጠች። ወደ አካባቢ ወጥመዳቸው ያላገባን እግዚአብሔር ይመስገን። ሰውነታችንን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረች፣ እኛ ግን ዳን። ረድኤታችን በሰማይና በምድር በተፈጠረ በእግዚአብሔር ስም ነው። መዝሙር 124 የመዓርግ መዝሙር። በእግዚአብሔር የታመኑ እንደ ጽዮን ተራራ ናቸው። በኢየሩሳሌም የሚኖር ለዘላለም አይታወክም። ተራሮች ይከቧታል። ከዛሬ ጀምሮ ለዘላለም እግዚአብሔር ሕዝቡን ይመግባል። ጻድቃን እጃቸውን በአመፃ እንዳይዘነጉ እግዚአብሔር የኃጥአንን በትር በጻድቃን ዕጣ ላይ አይተውምና። አቤቱ ለቸሮች ልባቸው ለቀና መልካም አድርግ። ወደ ጠማማነት የሚመለሱትን ግን አመፃን የሚሰሩት ጋር እግዚአብሔር ይወስዳቸዋል። ሰላም በእስራኤል ላይ ይሁን። መዝሙር 125 የመዓርግ መዝሙር። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን ሞላ፣ በአንደበታችንም ሐሴት አደረገ። በዚያን ጊዜ አሕዛብ እግዚአብሔር ታላቅ ነገር አደረገላቸው አሉ፣ ደስተኞችም ሆን። አቤቱ በአዜብ እንዳሉ ፈረሶች ምርኮቻችን መልስ። በለቅሶ የሚዘሩ በደስታ ይሰብሰቡ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። መዝሙር 126 የመዓርግ መዝሙር። እግዚአብሔር ቤትን ካልሰራ ቤትን የሚሰሩ በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ የሚጠብቁ በከንቱ ይተጋሉ። በማለዳ መንገስገሳችሁም ከንቱ ነው። ለወዳጆቹ እንቅልፍን በሰጠ ጊዜ በእናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ በእርሱ ዋጋ ነው።
በኃያል እጅ እንዳሉ ፍላጾች የተጣሉ ሰዎች እጆች እንዲሁ ናቸው። ከእነርሱ ዘንድ ምቾቱን የሚፈጽሙ ሰው ብፁዕ ነው። ጠላቶቻችሁ በአደባባይ በተናገረ ጊዜ እርሱ አያፍርም። መዝሙር 127 የመዓርግ መዝሙር። እግዚአብሔርን የሚፈሩ ሁሉ በመንገዶቹም የሚሄዱ ብፁዓን ናቸው። የድካምህን ፍሬ ትመገባለህ፣ ብፁዕ ነህ፣ መልካምም ይሆንልሃል። ሚስትህን በቤትህ እልፍኝ ውስጥ እንደሚፈራ ወይን ትሆናለች። ልጆችህም በማዕድህ ዙሪያ እንደ አዲስ የወይራ ተክል ይሆናሉ። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ። በሕይወትህ ዘመን ሁሉ የኢየሩሳሌም መልካምነት ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን። መዝሙር 128 የመዓርግ መዝሙር። እስራኤል እንዲህ ይበል፣ ከትንንሽነቴ ጀምሮ ሁልጊዜ ተሰለፉብኝ። ከትንንሽነቴ ጀምሮ ሁልጊዜ ተሰለፉብኝ፣ ነገር ግን አልቻሉኝም። ኃጥአን በጀርባዬ ላይ መቱኝ፣ ኃጢአታቸውንም አበዟት። እግዚአብሔር ጻድቅ ነው፣ የኃጥአንን አንገታቸውን ቆረጠ። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ። በሰገነት ላይ እንደ በቀለ ሳር ሳይነቀል እንደሚደርቅ ለሚያጭደው እጁን ነዶዎቹን ለሚሰበስቡም እቅፉን እንደማይሞላ ይሁን። በመንገድም የሚያልፉ የእግዚአብሔር በረከት በእናንተ ላይ ይሁን፣ በእግዚአብሔር ስም እንመርቃችኋለን አይበሉ። መዝሙር 129 የመዓርግ መዝሙር። አቤቱ አንተ ከጥልቅ ጠራሁ፣ አቤቱ ቃሌን ስማኝ፣ ጆሮህም የልመናዬን ቃል የሚያደምጥ ይሁን። አቤቱ ኃጥአንን ብትጠባበቅ፣ አቤቱ ማን ይቆማል? ይቅርታ ከአንተ ዘንድ ነውና። አቤቱ ስለ ስምህ ተስፋ አደረግሁ፣ ነፍሴ በሕግህ ታገሰች። ከማለዳው ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች። ከማለዳ ጀምሮ እስራኤል በእግዚአብሔር ታመነ። ከእግዚአብሔር ዘንድ ይቅርታ፣ በእርሱም ዘንድ ብዙ ማዳን አለና፣ እርሱም ከእስራኤልም ከኃጢአቱ ሁሉ ያድነዋል። መዝሙር 130 የዳዊት የመዓርግ መዝሙር። አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። ከትልልቆች ጋር ከእኔም ይልቅ ከሚከብሩ ጋር አልሄድኩም። ራሴን አዋረድኩ እንጂ ለነፍሴ ዋጋዋን ትሰጣት ዘንድ የእናቱንም ጡት እንዳያስጣሉት በቃሌ ጮኽኩ። ከዛሬ ጀምሮ እስከ ዘለዓለም እስራኤል በእግዚአብሔር ይታመናል። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።